Watch this kid holding big bumper. Minde meal. Lela tarku stilo rutu. Lela tarku. Lela ala mustilo. Lela. Kamarsu wat ke kapla kazi midir wat. Para lela para nitla. Ke lela pila na pano. Lela mood ust ne yallo. Na mindinno yihis. Mindinno. Mindinno wada milo sinna mata. እንደዚህ ያረጋል አይታቸው ከሆነ ፊቷን እየሳቀች ነበር እንደዚህ ነገር ነው እንደዚህ ልጅ ደስም ይያረገ ነገር ነው በጣም በቃ ጥሩ ይያረገ ነው ዓለምን የሚጠቅም ሀገሩን የሚለውጥ ነገር ይያረገ ነው ልጅ አሁን ለምሳሌ እነሱ እንደምሳሌ ነው ስልኩት እንጃም ብዙ ሰዎች አሉ ከካሜራ ሳይቀርጹ ብዙ እንደዚህ ሲያርጉ የሚስቁ ማለት ነው ለምን አታረጉም ባክ ወይ እንትራ ክበለ እኔ እንትን ውጭ ከኳላችሁ እኔ እመጣለሁ የፕሌን ምናምን ቻሉኝ ሄሊኮፕተር ያልኩኝ መጣና አፍጫም ስለው ይስተካከላል እሱ በእሳት ምናምን በዶቢ ታቀላችሁ በዶቢ ይጦዝም ብታረጉት እኮ ይስተካከላል ሀገሪቷ ስለማለች አለማችን ትለወጣለች ቴክኖሎጂ ትልቅ ቦታ ይያርሳል ነገር ምናምን እና እናንተ በልጅነታችሁ ምናደርገው ነገር ልጆች እንደዚህ ሲያሩ መጣት እንደዚህ መቆጣት ነገር ምናምን እና አሁን እንኳን የኛ ኢትዮጵያ ካልቸር እንኳን ጥሩ ነበር በጣም እኛ ማደረው የድሮ ፋሚሊያችን ይቆጡናል ይመቱናል እንደዚህ ነገር በጣም ኢሌጋል እንደሆነ ነገር ጭንቅላታችን ውስጥ ተጽፎ ነበር ግን አሁን ኖርማላይዝ እየሆነ ነው ኖርማላይዝ እየሆነ ነው እና ይገርማችኋል ኖርማላይዝ እየሆነ ነው ቲክቶክ ላይ መቶግራፎች እንትን ማለት ቂጥ ማሳየት እንትን ማለት ስለ ብልግና ነገር ማውላት ምናምን ማለት ኖርማል ለምን አንዱ ሲያረጋ ፑሽ ይደረ አለም ዘለ አንዱ ጋር እንደዚህ ለዚህ ነው ኦ እንደዚህ ነው በቃ እንትን ያረገች ነበር ኦ በጣም አንቺ ጎበዝ ነሽ በጣም ብዙ ፎሎወር ፈልግሻል ብዙ ላይክ አግኝተሻል ኪፕ ጎይንግ ምናምን ይላል ኪፕ ጎይንግ ምን ትላለች ባካችሁ ኪቦጋለ ምን እንደዚህ አይ መመከር መቀጣት መቀጣት ብዶው ቀጣለባችሁ እንደዚህ አይ ሰዎችና ለምድ ነው እንደዚህ የሆነው የሚለው ማፍታት እንተናል ማለት አንደኛ ማፍታት ይሄ በልጅና ታዲያ ልጆች እንደዚህ ሲያረጉ መቅጣት ምንድን ማለት ሁለተኛ ደግሞ ቲክቶክ ላይ እንደዚህ አይ ቪዲዮ የሚለቁ ሰዎች በተቻሉ መጠን ብትተውስ እንደዚህ አይ ቪዲዮ የምትለቁ ሰዎች ብትተውስ ምን ታረጋለች መሰለኝ ከቲክቶክ ወይ ከሌላ ሶሻል ሚዲያ ተውሳይሆን ምን ታረጋላችሁ ያንኩኝት መቀየር
መጀመሪያ ቅድያሳየች ነበር መጀመሪያ ራቁትሽ ምናምን እየተገላለጥሽ ነበር አሁን ወንዶች ደግሞ ስለ ብልግና ያወራችሁ ነበር ስለ ሴቶች ምናምን ያወራችሁ ነበር ምን ታረጋላችሁ ወደ ኢንተርቴይንመንት ወይ ወደ ኢንተርቴይንመንት ወይ ደግሞ ወደ ማስተማር ስለ ቴክኖሎጂ አለ ጊዜው ኩብቱ ብናወራበት ነገር አለ ስለሱም ያስተማራችሁ ስለ አንዳንድ ልጆች በጣም ክሬቲቭ የሆነ ነገር እየፈጠራችሁ ለምንድን ነው ማታስደምሙ በቃ ኢትዮጵያችን ለምናምን ለውጥ ምን አባዜ መለወጥ ምን ትለወጥ አንዳንተ ፎቅ ትሰራለህ ፎቅ ትሰራለህ ለማን ነው ዩ ኖ እና እንደዛ እንደዛ ለምን እናደርግም ነው እና በተቻላችሁ መጠን ኮንቴንታችሁን ትቀይሩ እስቲ እናንተ የምታዩት አንድ ሰው እንኳን ቢኖር እስቲ ባክ ሼር አድርጉላችሁ ቲክቶክ ላይ ምናምን ከተቻላችሁ ሼር አድርጉ እንጃ ብዙ ቪው አይኖርም እንደዚህ አይነት ነገር አይኖ ግን በተቻላችሁ መጠን ሼር ለማድረግ ላይክ ለማድረግ ሞክሩ ትውልዱ የሚጠቅም ነገር ስለሆነ ማለት ነው በየሳይዝኩኝ ነው እና ይሄ ፕሮግራም ይከተላል እንደዚህ አይነት ነገር አዲስ ነገሮች ሲኖሩ እንትን እንላለን አሁን ለምሳሌ የተለያዩ ኒውስዎች ነገር እናም ሲኖሩ እንደዚህ በአዲስ ፕሮግራማችን ላይ ይቀርብናለች ፎፕሽን አደርጋለሁ ያ ትልቁ ፕሮግራም ያ ሪአክሽን እናቀርብበት እንደ ሱም እንደተጠበቀው ነው ይዘራላችኋል እና ሰብስክራይብ አድርጉት ይሄን ቻናል ለምን እንደዚህ ዘንድ አልጋሪም ነገር ስለሚመጣላችሁ ሰብስክራይብ በማድረግ ቻናችን አባል በዞን እንዲላችሁ እንዴ ኢንፎርሜሽን በመለጋ ሌላ ጊዜ ቪዲዮ ትምጡት በቃ ያ ቢለላ ተይደርሳማ አንነው